ሪስቶሬቲቭ ጀስቲስ በምንመጣበት ጊዜ እንግዲህ ሪስቶሬቲቭ ጀስቲስ ለብቻው የሚነገር የፍትህ ስርዓት አይደለም። ስለ ሪስቶሬቲቭ ጀስቲስ በምናወራበት ጊዜ አስቀድመን ስለ ክሪሚናል ጀስቲስ ማውራት ይኖርብናል። ምንድን ነው ይሄ ወንጀለኛ መቅጫ በመባል? እኔ ህግ ተማሪ አይደለሁ። ስለ ህግ በጣም ከዚህ ጉዳይ ጋር በሚመለከት ለማወቅ ካረኩት ንባብ ውጪ ግን አንድ ደግሞ ግልጽ፣ ማንም ሰው የወንጀለኛ መቅጫ መጽሐፍን ብድግ አድርጎ የመጀመሪያዎቹ ጥቂት ገጾች ጋር የሚያገኛቸው አንቀጾች አሉ፣ እንትኖች አሉ፣ ትርጓሜዎች አሉ። ፒዩኒቲቭ ነው፣ ቀጪ ነው። በቃ ይሄ ህግ ራሱ መቅጫ ነው የሚለው። ስለዚህ ከቅጣት ጋር የተያያዘ ነው። ሴንተር ያደረገው መንግስት ኃላፊነት አለበት፣ ጥፋተኛውን ያገኛል። ለጥፋተኛው ጥፋተኛነት ማረጋገጫ ከተገኘ በኋላ ብያኔ ይሰጠዋል። ከህብረተሰቡ ፎቀቅ እንዲል ተመልሶ ጉዳት እንዳያደርስ የሚል ጎጂው ላይ ያተኮረ ነው። ቅጣታዊ ነው፣ ፒዩኒቲቭ ነው፣ ቀጪ ነው። ይሄ በጣም ግልጽ ነው። ሌላው ግን ይሄ ተሐድሷዊ ፍትህ ግን እንደሱ አይደለም። መንፈሱ ራሱ ሲጀምር አንደኛ በራሱ ጥንታዊ ነው። ማህበረሰብ ራሱ በህግ መልክ በመንግስት መልክ ከመቋቋሙ በፊት ሁሉ የነበረ ነው። ሪስቶሬቲቭ ጀስቲስ ወይም ተሐድሷዊ ፍትህ፣ ለዋጭ ፍትህ፣ አዳሽ ፍትህ ከጎጂው ይልቅ ተጎጂው ላይ ያተኮረ ፍትህ ነው። እሱ ማህበረሰብ አስፋሎ ሶሳይቲ ወይም መንግስት አልባ ማህበረሰብ ከሚባልበት ጊዜ አንስቶ ሰው ሆኖ መኖር ከጀመረበት ጊዜ አንስቶ የነበረ የፍትህ ስርዓት ነው። መጀመሪያ የሚያየው ጉዳት ደርሷል። አንድ እስካሁን ትክክል የነበረ አሁን ግን ትክክል ወደ አለመሆን ተቀይሯል። ስለዚህ ትክክል ያልሆነውን ወደ ትክክል እንመልስ ከሚል ነው የሚጀምረው። ሪስቶር ከማድረግ ነው የሚጀምረው። የመጠገን የማደስ ትኩረት ነው ያለው። ሪስቶሬቲቭ ጀስቲስ የወንጀል ባለድርሻዎች የሆኑ በሙሉ ይሰባሰባሉ። ዝም ብሎ እንትን አይደለም። እንደ ክሪሚናል ጀስቲስ ሾጣጣ አይደለም፣ ክባዊ ነው። ሰርክሎች አሉት። በሀገራችን በጣም ነባር የሆነ ባህላዊ የፍትህ ስርዓት ውስጥ በየብሔር ብሔረሰብ ውስጥ አለ። በጣም ብዙዎች ዘመናዊውን ፍትህ ሳያገኙ ግን ችግሮቻቸውን ሪዞልቭ አድርገው መኖር የቻሉት በነዚ አይነት ስርዓቶች ውስጥ ሆነው ነው። በየብሔር ብሔረሰቦቻቸው በኦሮሞ ህዝብ መካከል ብንገባ የገዳ ስርዓት፣ በአፋሩ ብንገባ፣ በጉራጌው ብንገባ፣ በአማራው ብንገባ፣ በተለያዩ ውስጥ አሉ እነዚህ ነገሮች። እነዚህን የጎደላቸው ትንሽ ከሰብአዊ መብቶች ጋር ከምናምን የተያያዙ አይነት ነገሮች ያሏቸው እነሱን ኢምፓወር በማድረግ በጣም የተጎዱ ሰዎችን የመጠገን ሁሉም አካባቢ ተሳታፊ የሚሆንበት ራሱን የቻለ ትልቅ ስርዓት ነው እና በአጭር ጊዜ ስለሱ ለመናገር ከባድ ነው፣ አስቸጋሪ ነው።